ተማምሽ እባላለሁ። በጥቁር አንበሳ አዲስ አበባ ዩኒቨርሲቲ የውስጥ ደዌና የልብ ስፔሻሊስት ሐኪም ነኝ። ሲጋራ እንግዲህ ከዚህ ከትንባሆ ቅጠል የሚሰራ ነው። ከዚህ ትንባሆ ቅጠሉ በተጨማሪ ደግሞ ልዩ ልዩ ኬሚካሎች ይደረግበታል። በዚች በምትጨስበት ሳይዝ መጠን ተዘጋጅቶ ሲመጣ በጣም ብዙ ፕሮሰሶችን እና የምርት ሂደቶችን አልፎ ነው የሚመጣ። በውስጡ ቢያንስ አንድ ሲጋራ እስከ 7000 በላይ ኬሚካሎችን ይይዛል። ቅጠል ውስጥ የሚያሉትንም ጨምሮ ማለት ነው። ከዛ ውስጥ ቢያንስ 4000 የሚሆኑት ኬሚካሎች ለካንሰር ህመም የሚያጋለጡ ካንሰር አምጪ እንትኖች ናቸው፣ ምክንያቶች ናቸው። እና ሲጋራ በአጠቃላይ ይህንን አንድ ሰው እንግዲህ ሲያጨስ እነዚህን ኬሚካሎች በሙሉ ነው የሚወስደው። በጣም ብዛታቸውን ማሰብ ይቻላል ማለት ነው። እና ሲጋራ በዋነኛነት ያው እንግዲህ ተስቦ ጭሱ በአየር ቧንቧ ውስጥ ነው የሚገባው፣ በቀጥታ ወደ ሳንባ ይገባል። ከዛ ከሳንባ ውስጥም ደግሞ ወደ ተለያዩ የሰውነት ክፍሎቻችን ይሰራጫል። እና ሲጋራ ይሄ ጭሶች እና የጠቀስናቸው ኬሚካ 7000 የሚደርሱ ኬሚካሎች ልዩ ልዩ የሆኑ የጤና ችግሮችን ያመጣል። ማህበረሰቡ ጋር የሚያውቀው ለካንሰር ህመም ያጋልጣል ነው። እውነት ነው፣ በትክክል ይሄ በደንብ የተረጋገጡ መረጃዎች ያሉበት እውቀት ነው። ለምሳሌ ከሚያጋልጧቸው በጣም በብዛት የሚታወቁ ካንሰሮች መካከል የሳምባ ካንሰር ሊያመጣ ይችላል። እንዳለ የመተንፈሻ ቧንቧ ካንሰሮችን ከላይ ከአፍንጫችን አንስቶ እስከታች እስከሚደርስበት ድረስ ባለው መስመር ውስጥ ላይ በሙሉ የእነዚህን ካንሰር ሊያመጣ ይችላል። ከጡት ካንሰር ጋር ሊገናኝ ይችላል። አንጀት ላይ ሊነሱ ከሚችሉ ልዩ ልዩ ካንሰሮች ውስጥ ይገኛል። አብዛኞቹ ካንሰሮች በጣም ጥቂቶች አሉ፣ ከሲጋራ ውጪ በሌላ ምክንያት ሊመጡ የሚችሉ ከአብዛኞቹ ሰውነታችን ጋር ከሚገኙ ካንሰሮች ጋር የሚገናኝ ነገር ነው የሚሆነው። ከካንሰር አምጭነቱ በተጨማሪ ደግሞ የልብና የደም ስር ስርዓት ዝውውርን ደግሞ በጣም ተጽዕኖ በማሳደር ችግር በመፍጠርም በጣም ቀዳሚ ብለን ከምንጠራቸው አንደኛው ምክንያት ውስጥ ነው። ደም ስሮች እንዲጠቡ በኮሌስትሮል፣ በደም ግፊት፣ በስኳር ጋር ተያይዞ እነዚህ ደም ስሮች ልዩ ልዩ ጥበት እንዲደርስባቸው ያደርጋል። ሲጋራም ይሄንን በጣም የሚያፈጥን ነው። በራሱም ደግሞ ብቻውንም እንደዚሁ የደም ስሮች መጥበብ ያስከስታል። አብዛኞቹ የደም ስሮች መጥበብ ደግሞ ልብ ላይ፣ ጭንቅላት ላይ፣ እግሮች ላይ፣ ወደ ኩላሊት የሚሄዱ ደም ስሮች ላይ የሚከሰት ነገር ነው። ስለዚህ እያንዳንዱን የሰውነት ክፍሎቻችን ደም ስሮች በጠበቡበት ቦታዎች ችግር ያመጣል። ቅጽበታዊ የሆኑ ድንገተኛ የልብ ድካም በሽታዎች፣ ስትሮክ፣ የሰውነት ፓራላይዝድ መሆን፣ እግሮች ወደ ጋንግሪነት ተለውጠው የሚቆረጥባቸው፣ ኩላሊት ሊሰንፍባቸው የሚችሉ እንደዚህ አይነት ችግሮችን ሊያመጣ ይችላል ሲጋራ። ሌላኛው እዚሁ ከዚሁ መተንፈሻ ከካንሰርም ከዚህ ከልብና ከደም ስርዓትም ውጪ አይ ስናየው የሳምባንም ስራ ደግሞ በማስተጓጎል ችግር ሊፈጥር ይችላል እና ይሄ ችግር መተንፈሻ ትንባዎች የመተንፈሻ አካላትን እንዲጠቡ በማድረግ የመተንፈስ ስርዓቱ በጣም አስቸጋሪ እንዲሆን፣ አሰም የሚመስል ችግሮችን በማምጣት ረዘም ላለ የሳንባ ችግር ሊያጋልጠን ይችላል እና እንደው በጥቂቱ እንጥቀሳቸው ብለን ካልን እነዚህ መጥቀስ እንችላለን። ልዩ ልዩ የደም ካንሰሮች ጋር ሊገናኝ ይችላል። ከነዚህ አሁን ከሶስት ውስጥ ከጠቀስናቸው ውስጥ ካልጠቀስናቸው ማለት ነው። እና ሰፊ የሆነ የማያጠቃው ክፍል የለም ብለን መደምደም እንችላለን። ብዙ ቦታዎች ላይ ልዩ ልዩ ችግሮችን ይፈጥራል።